ሰላም ሰላም ጠነስትልን ውድ የቻናላችን ቤተሰቦች አሁን ደግሞ የስፖርት መረጃ ይዤላችሁ መጥቻ ያለው ተጠባቂው የእንግሊዝ ፕሪምየር ሊግ እንሁ ተአምራቱ አሁንም እንደቀጠለ ነው በተለይ ዛሬ አርሰናልና በማንቸስተር ሲቲ የተደረገው ጫዋታ ሊደረግ የነበረውን ጫወታ በርካታዎች በተለይም የአለም ሚዲያዎች በጣም በሰፊው ሳይሸራሸሩት እንደነበረ ይታወቃል እንግዲህ ይህ ጫወታ እንግዲህ ተጠባቂው ጫወታ ዛሬ 12 ሰዓት ላይ ተደርጎ በአቻ ውጠት ሊጠናቀቅ ችሏል እንግዲህ አርሴን የእንግሊዝ ፕሪምየር ሊግን ሊቨርፑል በ67 ነጥብ ሲመራ አርሰናል በ65 እንዲሁም ደግሞ ማንቸስተር ሲቲ በ64 አካ 1 እስከ 3 ጥር ያለውን ደረጃ በመያዝ ሊጉን በመምራት ላይ ይገኛሉ እጅግ በጣም በእውነት ዛሬ የአርሰናል እድለኛ ነው ማለት ይቻላል አርሰናል ወደ ኢታሃድ ስቴዲየም ሄዶ ከዚህ በፊት በርካታ ጎሎችን አስተናግዶ ተሸንፎ የሚመጣ ክለብ እንደሆነ ይታወቃል እንግዲህ ዛሬ ቢያንስ ወይ አቻ ወይ ይሸንፋል ብለን ወይ በጠባብ ውጤት ይሸንፋል ብሎ በርካታዎች ገምቶ እያሉ እንዲሁም ደግሞ የበርካታዎች ባይዘ ወይ ፕሪማች ግምታ ወይም ደግሞ አስቀደ በፊት ግምታ አብዛኛውን አርሰናል 30 ፐርሰንት ና 25 ና 30 ፐርሰንት እንደያዘ ነው በሁሉም ኦንላይን ሚዲያዎች እንደዛ ነበረ የአብዛኛዎቹ ሰዎች የገመቱት እና እንግዲህ ከገመቱት በላይ አርሰናል ሀምሳ ምሳ አቻ ይዞ መውጣቱ በመውጣት አንድ ነጥብ ይዞ በመምጣቱ እጅግ በጣም በእርግጥም ደስ የምልና ምክንያቱም በሜዳውና በደጋፊ ሳይሆን በሲቲ ሄዶ ሲቲ በደጋፊ ፊት አቻ መውጣቱ የሚበረታታ እናም የዘንድሮ የእንግሊዝ ፕሪምየር ሊግ የትኛው ክለብ ዋንጫ እንደሚያነሳ በእርግጥም የው ሄዶ ሄዶ ከማንቸስተር ሲቲ አርሰናል ና ከሊቨርፑል እንደማያልፍ እርግጠኛ ወደ መሆን ደረጃ እየተደረሰ ይገኛል አሁን የቀረው አንድ ወር ብቻ ነው እንግዲህ ግንቦት አምስት አካባቢ ላይ ሁሉም ጨውታዎች ይጠናቀቃሉ የዘንሳት ሁሉም ነገር ይታወቃል አሁን ላይ እንግዲህ አርሰናል ማንቸስተር ሲቲ እና እንዲሁም ሊቨርፑል በመሀላቸው እጅግ በጣም ከባድ ፉክክር እያደረጉ ይገኛሉ ጨራ አስጨራሽ ጨወታዎች ውድድሮችን እያካሄዱ ይገኛሉ እና እንግዲህ አርሰናልም ምናልባትም ተስፋ አለው ተብሎ ከሚጠበቁ ክለቦች አንዱ ነው እና ሊቨርፑልም ዘንድሮ እጅግ በጣም ከዚህ ፊፊት ከነበረበት አራተኛ አምስተኛ ከሚወጣበት አሁን ላይ አንደኛ ደረጃ ላይ ሊጉን መምራት መቻሉ በአንዳንድ ደጋፊዎቹ ዘንድ ሊቨርፑል ከረጅም ጊዜ በኋላ ዋንጫ ሊያነሳ ወደ እንደተቃረበ አንዳንድ ግምታዎች የወጡ ይገኛሉ ማንቸስተር ስትም የዋዛ ቲም አይደለም ማንቸስተር ስትም እጅግ በጣም ከባድ ተፎካካሪ የሆነ ክለብ ነው እንዲሁም ስ የአርሰናልም ማንቸስተር እንዲሁም ሊቨርፑልም መጨረሻው ከዚሁ ከ15 ቀን ወይ ደግሞ ከአንድ ወር በኋላ ሚያዝያ በኋላ ሁሉም ነገር የሚታወቅ ይሆናል እስከዛ ድረስ እንግዲህ ለመለ አርሰናል ደጋፊዎች እንኳን ደስ ለማለት ወዳለው በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ለቻናል አዲስ የሆናችሁ ቻናልን ሰብስክራይብ ማድረግ በሰብ እንድትሆኑ በአክብሮ ጠይቃለሁ መልካም ቆይታ መልካም ቆይታ መልካም አዳር